አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? ሰላም ናችሁ? ጠፍተናል፣ ከረጅም ጊዜ በኋላ ብቅ ብያለሁ። እንግዲህ እንደምታዩት ከኋላ የአላህ ነማ፣ አሁን ተራዊህ ሰግጄ ስመጣ በረዶ በጣም በኃይለኛ እየወረደ ነው። እንደምታዩት ነው የአላህ ነገር፣ የአላህ ኒዕማ። ሱብሃነላህ። ያውም ቤቴ በር ላይ ቁሚ ነው የምቀርጽላችሁ። ያው በረዶ እንደዚህ ነው የሚጥለው። ሱብሃነላህ፣ የአላህ ነገር አያችሁ። አልሐምዱሊላህ፣ በጣም የሚገርም ነገር ነው። የአላህ ኒዕማ ይሁን እንግዲህ። ሱብሃነላህ። ረመዳን ላይ አንዳንድ ሀገር ላይ በሙቀት ሙቀት እያስቸገራቸው ነው። እኛ ጋር ደግሞ ይወላችሁ በረዶው እንደዚህ ነው የሚጠ ሱብሃነላህ። ያጀማ እንግዲህ አልሐምዱሊላህ፣ ይሄ ራሱ ካላህ ኒዕማ ነው። አንዳንድ ቦታ ያው አሁን በአሁኑ ሰዓት ሙከየፍ ገብቶ በሙቀት ቁጭ ብለዋል። እኛ ጋር ደግሞ ሱብሃነላህ ያለንበት ሀገር ብርድ ሆኖ ያው ማሞቂያ ከፍተን ቤታችን ቁጭ እንላለን። ይሁን በረዶ እንደሚጥል ሱብሃነላህ፣ በጣም ኃይለኛ በረዶ ነው የሚጥለው። እንደምታዩት ነው ጀማ። በዱዓ ትርሱ ረመዳን ላይ ኢባዳ ላይ ጠንክሩ። ለአላህ ቢወዳቸዋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ولد الهلال المبتغى فالصوم أوشك يبتدي رمضان يا ضيف الورى قد زرتنا في الموعد كنا على جمر الغضا من واله ومفند رمضان يا ضيفا أتى يجلو لنا القلب الصدي هل زرتنا لبشارة أم أمسنا مثل الغد